ሰላም እንዴት ናችሁ? የአክሳቲው ቤተሰቦች ዛሬ ደግሞ ምርጡ ገበታ በቤታችን በሚል ከቀለም ቲዩብ ጋር በመተባበር ነው ያዘጋጀነው። ያው እንደምታዩት ደቂቃው 1:30 አለ። አሁን ጀመርኩኝ። የተሰጠን ግብአት እስኪ አብረን እንየው። ዱቄት፣ ድንች፣ ዝንጅብል፣ ጠጅና የበሬ ስጋ ግዴታ መካተት ያለበት ተብሎ የተሰጠን ግብአት ነው። አሁን እስኪ ድስት አዘጋጀሁኝና ውሃ ጣድኩኝ። ለሆነ ነገር ይጠቅመኛል ብዬ አስቤ ነው። ትንሽ ጨው አደረኩበት። አሁን ምን እያሰብኩኝ ነው? ድንቹን ገንፈል እንኳን ማድረግ ካለብኝ ትንሽ ጨው ያስፈልገዋል። ስለዚህ ጨው አረኩበት። አሁን ጊዜ የሚፈጀው ደግሞ ድንች መላጥ ስለሆነ መጀመሪያ እሱን ነው የማደርገው። ያው በፍጥነት ስለሆነ እየላጥኩ ያለሁት ድንቹን ቆዳውን በጣም እየላጥኩት ነው። እንግዲህ ምንም ማድረግ ይቻላል፣ ጊዜን መጠቀም ስላለብኝ ነው። እና ምርጡ ገበታ የሚለውን ፕሮግራም ደግሞ በጣም ወድጄዋለሁ። በብዙ ነገር እየተጠቀምኩበት ነው እኔ። እና ያንን ደግሞ እስኪ በቤታችን 30 ደቂቃ ቢሰጠን ምን ማድረግ እንችላለን የሚለውን ለማየት ነው ይሄንን ፕሮግራም ያዘጋጀነው። ከስር ያው ቆሻሻ መጣል አለብን አይደል? እና ደግሞ ድንቹን አጥቤ እመለሳለሁ። እኔ እንደዚህ የምግብ ውድድር ዝግጅቶችን እኔ በጣም ነው የምወደው። ለምን ብዙ ጥቅም ነው የምናገኝበት። አጭር ሰዓት ቢኖረን ወይም ቶሎ ምግብ ማድረስ ቢኖርብን ምን ከምን ጋር አብሮ ይሄዳል የሚለውን ነገር ብዙ እንማርበታለን። እና እኔ ምርጡ ገበታንም በጣም ወድጄዋለሁ። ቾፕድ የሚባለውንም የውጭ ሀገሩንም ፕሮግራም እኔ በጣም ነው የምወደው። ብዙ ጥቅም ነው የምናገኝበት። እና እዚህ ጋር ደግሞ የተረዳሁት ነገር ምንድነው? እጅ መቁረጥ ምናምን በጣም ኖርማል ነው። ለምን እኔ እንደዚህ ፈጥኜ ምንም ነገር ከትፌ አላውቅምና በጣም ፍጥነት ስለሚኖር እጅ መቁረጥ ምናምን ለካ ኖርማል ነው የሚለውን ነገር በራሴ ሳየው በደንብ ተረድቼዋለሁ። መክተፊያዬን ደግሞ ያው ገልብጫለሁ። ያው መቼም 3-4 አይነት መክተፊያ በቤታችን ውስጥ ስለሌለን ቢያንስ ቬጂቴብሎቹን በምከትፍበት ስጋውን ላለመክተፍ ያው ገልብጫዋለሁ። በተቻለኝ አቅም ደግሞ ስጋውና ድንቹ ተቀራራቢ የሆነ ሳይዝ እንዲኖረው ነው እንደዚህ አንድ አይነት አድርጌ ከተፍኩት። አሁን ጠጁን ደግሞ ምን ላድርገው የሚለውን ነገር ምን አሰብኩኝ። 2 የሻይ ማንኪያ በርበሬ ያረኩና 1 የሻይ ማንኪያ የሚሆን ኦሊቭ ኦይል አደረኩበት። ትንሽ ጨው አደረኩኝና አሁን ጠጁን አድርጌ እንደ አዋዜ ነገር አድርጌ ማሪኔት ላረገው አሰብኩኝ ስጋውን። ለምን ጠጁን ሌላ በምን ልጠቀመው እችላለሁ የሚለውን ስላላወቅኩ እንደዚህ ነው የተሻለ የመሰለኝ። እንደ አዋዜ ነገር አደረኩና ስጋውን ማሪኔት ላረግበት። አሁን ደግሞ መክተፊያዬን አጥቤ ደግሞ ተመልሻለሁኝ። አሁን ደግሞ ያው መቼም ሽንኩርት ያስፈልግ የለ ሽንኩርት ደግሞ ልከትፍ ነው። ደቂቃው ግን እንዴት እየሄደ እንደሆነ በጣም ነው የተደነቅኩት እኔ።
እና ለጣዕም ደግሞ እንዲሆን ብዬ ትንሽ ቃሪያ ይሄኛው ማያቃጥለው ቃሪያ አለ አይደል እሱን እጠቀማለሁ። አሁን ለማድረግ እየሞከርኩ ያለሁት ሚዛን ፕላስ ያሉትን ነገር ይኸው ሁሉንም ነገር መጀመሪያ ከትፎ አዘጋጅቶ ከዛ ወደ ስራ መሄድ ነው የሚሻለው አይደል የተባለው። ስለዚህ ይኸው እኔንም እንደዛ እያረኩ ነው። ዱቄቱን ደግሞ አሁን ነው ትዝ ያለኝ ረስቸው ነበር እሱን ምን ማድረግ እችላለሁ። ስለዚህ እንደ ቂጣ ነገር ላድርገውና እንደ ማባያ ላደርገው ነው ያሰብኩት። ትንሽ ጨው አረኩበት፣ ትንሽ ዘይት አድርጌ ሊጡን አዘጋጃለሁ። አያችሁት ደቂቃውን ቢያንስ ሽንኩርትና እንትኑን እንኳን ስጋውን ለመክተፍ የፈጀብኝን አያችሁታ 6 ደቂቃ በላይ ፈጅቶብኛል። ይሄው ሊጡንም አዘጋጅቼ እስክጨርስ 8 ደቂቃ አለቀ ማለት ነው። አሁን ደግሞ ያዘጋጀሁትን እቃዎች ምናምን አይቼ ደግሞ እስክመጣ ይሁት ሰዓቱን እኔ ምን ሳረግ ራሱ እንደዚህ እየሄደ እንደሆነ ሰዓቱ በጣም 11 ደቂቃ ምንም ነገር ሳልሰራ አልቋል ማለት ነው። ድንቹን 3-4 ደቂቃ ነው ገንፈል ያደረኩት። አሁን ቂጣ መጋገርበትን መጥበሻ ጥጃለሁ። ሽንኩርቱንም ጣድኩት። ሽንኩርቱን ትንሽ ሞቅ ያለ እሳት አረኩበትና አያችሁት 2 ደቂቃ ከምናምን ሲሆን ሽንኩርቱ በሰለልኝ። አሁን ማሪኔት ያረኩትን ስጋ ጨመርኩ። በጎን ደግሞ ቂጣዬንም እየጋገርኩኝ ነው። ያው ቃሪያውን ለጣዕም ስለሆነ የፈለኩት አብሬ ነው ከስጋው ጋር ለመጥበስ ያሰብኩት። ቂጣው ደግሞ እንደምታዩት አልበሰለም። ስለዚህ ትንሽ ኃይሉን ጨመር አደረኩበት። እዩት ደቂቃው ብቻ እንዴት እየሄደ እንደሆነ እዩት። ደግነቱ ስጋውንም ጨምሬያለሁ፣ ዱቄቱንም እዚህ ጋር ተጠቅሜያለሁ፣ ጠጁንም ተጠቅሜያለሁ። ዝንጅብሉን ረስቸው ነበር። አሁን ዝንጅብሉን አደረኩኝ። ማሪኔት ያረኩበት ላይ ባረግ ጥሩ ነበር፣ ረሳሁት እንጂ ማሪኔት ባረገው ጥሩ ነበር። ድንቹን ይኸው ገንፈል ያረኩትን አጥልዬ ጨመርኩት። በቃ አሁን ድንቹንም ተጠቅሜያለሁ፣ ስጋውንም፣ ዝንጅብል፣ ጠጁንም ተጠቅሜያለሁ። ይኸው ቂጣውን ቢያንስ አንዱ ደረሰልኝ። አሁን እንደምታዩት 3 ደቂቃ አለፈ። ሁለተኛውን ቂጣ አድርጌዋለሁ፣ ግን የሚበቃኝ አይመስለኝም ሰዓት። ስለዚህ ያለውን ነገር ባቀራርብ ይሻለኛል። 6 ደቂቃ ነው የቀረኝ። ይኸው ቶሎ ብዬ ሳህኔን አዘጋጀው። በጣም ከባድ ነው ግን እዚህ ጋር ለማድረስ ይሄንን በጣም ከባድ ነው። በጣም እኔ መብሰሉንም እርግጠኛ አይደለሁም። በቃ ማለት ጨውም አዋዜው ላይ ስለጨመርኩኝ አልጨመርኩም ደግሞ እንዳይበዛ ከላይ መጨመር ስለሚቻል ያው ለጌጥ ብዬ ትንሽ ፐርስሊ ከትፌ ከላይ ያደረኩበት። አካባቢውን ማጽዳት ነው የሚሻለው ወይንስ እቃውን ማቅረብ ነው? በጣም ከባድ ነገር ነው። እኔ በጣም ነው የከበደኝ፣ እውነቱን ነው የምነግራችሁ። እናንተም ደግሞ ብትሞክሩት ደስ ይለኛል። እንደምታዩት ቂጡ አሯል። የቂጣው ግን ያው ምን ማድረግ ይቻላል፣ ሸፍኜ ደህናውን ከላይ አድርጌ ያሳያለሁ። በጣም ከባድ ነው፣ በጣም ከባድ ነው። መቼም በተቻለኝ አቅም ለማድረስ ሞክሬያለሁ። 30 ደቂቃ በጣም ትንሽ መሆኗን ዛሬ በጣም ተረድቻለሁ። እና ለኛ በጣም ትልቅ ኤክስፒሪየንስ ነበረ። እናንተም ብትሞክሩትና እንደዚህ ብታሳዩን እንዴት እንደሆነላችሁ በጣም ደስ ይለናል። እኔ ዛሬ ዳኞቼ እንግዲህ ልጄና ባሌ ናቸው። ሁለቱም በጣም ወደውታል። ትንሽ ማቃጠል ይቀረዋል የሚል አስተያየት ደርሶኛል፣ ግን በጣም ወደውታል። ለሌላም ጊዜ የምንሰራው አይነት ምግብ ሆኖልናል። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ደህና ሁኑ።